ቤት እንደዚህ ቤት እንደዚህ ሰርቶ ያባቴ መልከ የባይወጣ ብሎ የቤት ሲሎ የመጣ ሰው የቤት ሲል የቤት ሲል ሲሎ የመጣ ሰው ለጌታሲ አንድ ሰው ለጌታ ክብር ያመጣል ሲ ልክ የዛሬ 15 ቀን እዚህ ቦታ ላይ እንገናኛለን በላት ሃሌሉያ የዛሬ 15 ቀን እዚህ ቦታ ላይ ለምስጋና እንገናኛለን ቻው ሰዎች አንድ ላይ ሆኖ በዘረኝነት ምክንያት ለማጥፋት በኃይል ተነስቶ ከጠላት ሸሽቶ ከተማ ቀይሮ ወደዚህ ቤት ይመጣ አንድ ሰው አለ። ኑሮ አልቻልኩም ህይወት አልቻልኩም አንተ ራስህ ነህ ስደት አለብህ አዎ ችግር አለብህ በጣም ፈርተህ ነው ያለው አዎ በጣም ፈርተህ ነው ያለው ኤስ እሺ ይሄን ቀን ያዝልኝ እሺ ይሻለው የማመልከው አምላክ ዘበይ እንዲሉኛል አመናለሁ የማይገዛ መንግስት አይኖርም አሜን የማይገዛ ህዝብ አይኖርም አሜን ፈርተህ አትኖርም አሜን በክብር አኖራለሁ አሜን ሄደና ወረስ yes ተቀበያለሁ ሆነልክ አሜን በኢየሱስ አጸነውልክ አሜን ደሞ ሌላ አጠፋለሁ ብሎ ሰዎች ተነስተው በመስሪያ ቤት መጥቶ አራ የኔ ባለቤት እኮ በጎሳ ከእናንተ ጋር ትገናኛለች ብሎ አምንቶ መጣ ሰው አለ ባለቤቱን ዋስ አርጎ አንተነ መጥቶ አሁን በዚህ ቦታ ወጀ ላውራ ማልቻው ወርዶች ናት ግን እግዚአብሔር ቀድሟል አሜን አንተ አትሞትም አሜን ገና በክብር ታገለግላለህ አሜን ኃይል ሁሉ አንደሳለሁ አሜን ነገሬ ነው ቀይራለሁ በኢየሱስም አጸናውልክ አሜን ያው ወደ ሰኖልሃል አሜን ከነገ ጀምሮ እነሱ ጋር ብትሄድ እንኳን ማንም አንተን አይነካም አሜን ይልቁን በዛ ከተማ ላይ ትልቅ ሆቴል በስም ይኖራል አሜን ይሄው አጸናው ልክ አሜን ወሰን ከቤት ወኩ ያለው ማታራ ምን አለው ማታራ አሁን ከዛ ነው አዎ ስደታ ያለው አሜን አዎ ስደታ ያለው አዎ የሰዎች አንድነት ያለው አዎ ካላገኘ የምን ሰዎች ያለው አዎ ከተማ ለቀ ለጠፋ አስብ ያለው አስብ ያለው ልጆች ሊበተኑ ሆነዋል አዎ በጌታ ፊት እየናገራለሁ አንተና ቤት ይነ ተጠብቃለሁ አሜን ሞትን ሀዘን አንተን አያገኛ አሜን እዛው ከተማ ታገለግላለህ አሜን እዛው ከተማ ቤት ይነ ሰጣለሁ ኃይል ሁሉ ነው አድሳለሁ አሜን በኢየሱስ አጸናው ልከ አሜን ቆይ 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 ሰዎችን ለማጥፋት ወዋ ማታራዎች አላሽ አስዋለ ከማታራ ካላችሁ ቆሙስ ማታራዎች ከማታራ ሰው አለ ከማታራ ሰው ካለስ እንዴት ነሽ ማታራዎች ደስ ይበላችሁ እግዚአብሔር እኔ ምንድነው ማለት መንግስት ትልቅ የሆነ ፕሮጀክት በማታራ ከተማ ላይ ቀጣይ ያለው ጄኔሬሽን ሁሉ አርቆ እስከሚቀመጥ ድረስ ከዚህ በኋላ በማታራ ከተማ ዙሪያ በኩል ውሃ እንደዚህ ሆነ ሰው ጠፋ ቤት ይሄ ቡዴ ሁሉ ዜና ቀርቶ ለማታራ ለወንጂ ሰላም ይሆናል በኢየሱስ ሰላም ይሆናል ከተማቹ መልካም ይሆን ህይወታቹ ተቀየረ አሜን ሆኖ ለሐሙት ወይ እኔ ጀርሞኛ እኔ ወርዱን በአማርኛ ማለት አሁን ሲናገሩ በተምሰሙ ጻርሽብ ዩነሽ እዚህ ጋር አወል እዚህ ጋር አወል መርሶ አለ አሁን የቆንፈሶ ይያ
ለአንተም ቢሆንም አንዴ ቆምልስቲ ቆምልስ አንዴ በብዙ መስሪያ ቤት በመንግስት መስሪያ ቤት ሐላፊ ሆነ ሰርተሃል አዎ በብዙ ሁኔታ ከበርካታ ሰዎች መልካም ወዲያ አግኝተሃል አዎ አንተና ባለቤትሽ በጎሳ አትገናኙም አዎ አንገናኝም በዘር አትገናኙም አንገናኝም የጌታ መንፈስ አሶሳ ወሰደኝ አዎ እዛ ምን አለከ ባለቤት እዛ ነው ያለች አሶሳ ነው ያለች አዎ አሶሳ አዎ አልፋ ዩኒቨርሲቲ ውስጥ ገባው አዎ ምን አለከ እዛ ጋር ኦፊሻል ትራንስክሪፕት አለ በዶክመንቱ ዙሪያ በመስሪያ ቤት ከተወሰነ ጊዜ በኋላ ያቀረብከው የትምህርት መስረጃ ሁሉ ልክ አይደለም ተብለ ተይዘና ማይከ አዎ ሰዎች በግሩፕ ይዞ አንተን ወደ ማረሚያ ቤት ሊያስገቡ ስብሰባ አድርገው ነው ማለት አዎ ስብሰባው ተበትኗል ከነገ ጀምሮ ወደ ሀገር ይገባ አሜን ወሬ ብቻ ሰምተ አንተ ራስ ለራስ አንተ ከተማ ለቀ ተነስተ ነው ማይክ አሜን መታሰር ቀርቶ ማለት ነው ከነገ ሰኞ ጀምሮ በዚህ ጉዳይ ውይይት ሶ ቢያደርግ እግደኛው የለንገረ ነገ ጧት ተነሰ ወደ ሀገር ይገባ አሜን ወደ ቤት ይገባ አሜን ነገ አይደለም አዋጅ ፈርሷል አሜን ታሪክ ተቀየረ አሜን ጨለማ አንተን አያገኘ አሜን በልዩ አሁን ያሱ ማለት ነው ሁለት እርከን ተጨምሮልን ገና ስራን ትቀጥላለህ አሜን እኔ ካንተ ጋር ነኝ አሜን ኃይል ሁሉ አድሳለሁ አሜን ራስ በቀን ብለ ወርቀት አስገብተ አዲስ አበባ መጥተህ እስከምትጀምር ድረስ አለኝ ጌታ ነገሬን ህይወትን መንገድ ቦታን አስተካክየ በክብኔ አንተን አቆማለሁ አሜን ጨለማ አንተን አያገኘም አሜን ዛሬ ቃል ወጥቷል ሂድና ጉረስ አሜን ነገሬ ተቀየረ አሜን በትንሳኤው ኃይል አሜን ያው ይሳካል አሜን ሆኖልሃል አሜን አንዴ ይቆማሉ እዚ አንዴ ይቆሙ እዚ እንዴ ነው ዳብየር ማስክ ልጆች ልጆች አንዱ ካንዱ ጋር አይስማማ አዎ አንዱ ካንዱ አይገናኝ አዎ በልጆች ምክንያት ሰላም አጥቷል ያገባ አይቀመጥም አዎ እዛ ፍቺ ይባላል አዎ እዛ ተጣሉ ይባላል አዎ እዛ ወጡ ይባላል አዎ በኢትዮጵያ ውስጥ ያለው ሁሉ ቦታ ለቀዋል አሜሪካ ላይ ምን አለ? አሜሪካ ላይ ምን አለ? አሎ አሜሪካ ላይ አሎ እዛም አይዋደድም ሰላም እረፍት የለም እንዴት ነው አሁን ሰሞኑ ሞት ሞት ይሸቶታል ሙሉ እረፍት የለም አይደለ እግዚአብሔር ይለኛል የመጀመሪያ የልጆች ሰላምና ደስታ ሙሉ አደርጋለሁ ከዚህ በኋላ በትዳራቸው ላይ ፍቺ አይሆንም ከዚህ በኋላ በአሜሪካ ምድር ሚኒስትራ ተብለ በሚጠራው ስቴት ላይ ልጆችን አያለሁ ከዚህ በኋላ ሁሉ ይስማማለሁ አሁን ሶካር ግፊት ነር አስተግሮ ታለ ኤርሚያስ ኤርሚያስ ነው ነኛ ተፈውሶ አሁን
ye bete kristian temat yalo so kale sechi asayenyal lemendu no benya church nabi mindeso hawariya mindeso agant so my focus yemirso ande ejike parisi kenate church ante timmeratale amen kenate katma ante timmeratale amen negar gina kezi bol ante rasu tikebale ante rasu tagelekilale amen be jesus wala amen lije hoy tagelekilenyale amen edema hulu siketi ona amen በክብር ታገለግለኛለህ በኃይል ታገለግለኛለህ እድሜ ሁሉን ያድሳለሁ ከነገ በኋላ አይደለም አንተ ራስህ ነቢይ ነው የምትሆነው በኢየሱስ ሆነልከ ከአማራ ክልል በዚህ በኩል እጅግ በጣም ያምሻል ማህፀን ካንሰር ነርቭ በጣም ያምሻል አልማዝ አልማዝ ቶሎ ነይ በሩጫ ለጌታ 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 Hey Jesus, ara des me kibri, ara des des nahe, ara des des me, ara des des nahe, shurbu dir banda, choro yedam sare, ansama, shurbu dir banda, yamru pesha sikame, hey, ara des me kibri, ara des des nahe, ara des me kibri, ara des des nahe, shurbu dir banda Hallelujah. Amen atuluma. Dinku Jesus? Dink adaka. Ko yene mele? Ande ku misil. Ante leba ne berke nde? Nasti lemit sak. Ha? Gosh ka pinna. Lemse. Lama lama che. Lama lama che. Lama lama che. Lama lama che. ጀምሮ እጅ ታገለግላለህ አሜን ቻው